كفز عمياتشن ليا قولن كمي تاقلن هايل اكزابير كتناقرلن يا مارا نقر ليا قولن يمي تاقلن هايل دل نستن بسبتو سانش شنف بزو سواتشو دوهالا إمال لسالو ودفيت قراسي قباتشو ميادر قوتنقر أني مدهاني تو بتعم كاللالنو تكيت كزي بكزابير فيت مهورنا اكزابير بمت تمامن عنقتو سيدان الدن سيوفر يتك أمت أبت أمبر من يلال إلا يسبرا أنت بكبات ستوفر بكزابير هايل ستوفر يتألا سنسلة ليز هاي تشلم هاليلويا سمو لزلالم يبارك مالدا هنون ورس جمرياكم يوالو هونك أتلالو زاري ودوهالا كمي قوتتن بعد حيل نتعى يمنهن بدكانو جيتا سمي تبارك يهون زابير عملاك وده يزلن يكبر نايتود دده يا معرفة سامي بمن قسك قسبت قزي ودوهالا يميسبن بعد نان قداي هون تك أراني حيل على هي يمي تابل حقنو ما نمسو وجاي اللبنيم يميقوت تتاين اقاري اللنبيل تككل هاي مسلينيم هلات شنم وي ودفيت سنير كفيتات شن قومو باولو سنقوان راسو ودن نانتا لمتا كولت سوس قزي موكر كوي سيد آنقن عزاقي ينيلال كفيتو قومو مالتنا ونقدي بسو وچا عما كانينت يوانا لاند دكا ما سوا قينتو بزا دكا ما سوا عما كانينت باولو سو ودن نسو هيرو يكزابيرنس اقان دا كافلات شو ريزيست ندادر رغو يمسلينيال جن تاكو اكو امينيلال ندوم يكزابيرم قال ندام تاستاوسوت با دانيل مصاف لاي مراف اسر لاي يكزابير عملاك يدانيلن تسألو السمتو بملاكو غبريل عمكاينت يمسراج لكولت نبرا بسرات غبريل بمي بالو مالتنو انا ودرسو بميمت اقيزي كفو يفارس منغست የፋርስን መንግስት የሚገዛው መንፈስ የፋርስን መንግስት የሚያስተዳድሩ መናፍስቶች አሉ። የነዛ መናፍስቶች አለቃ ባየር ላይ ተቋቋሙ። የጸሎቱ መልስ በጊዜ እንዳይደርስ ማለት ነው። እና ወደፊት እስራኤል እንዳትሄድ ወይም ታሪክ ወደፊት እንዳይሄድ ተቋቋሙ። በዚህ ጊዜ ሚካኤል የመላእክት አለቃ ሆነው ሚካኤል መጥቶ ተዋጋውና አስለቀቀው። مالتنا almost he was in custody راسو ملاكو ب هنا اجتا بلوت ودفيت ودهالا ميدا يشلم مكنياتو مكزابير لكوتا ودفيت دايد دقمو كفيتو قمو بتال ملاكو ملاكو ميكايل متعنا اسلك اكو بركتون وملكتون يزو وده دانيل سيمت عطايل لاتشو بمنفساوي عالم اندهين التورنت يتلمدن براي مصحف مراف 12 ملاي يا اغزابير تاريخ ويم دمو يا تاريخ دمدامي ودفيت اندهيد بسماي تعلق تورنت هونا يلال بنانتم يغل هيوت بنيم يغل هيوت تورنت اونت نو لذي نو افيسو مراف 6 لاي قطر 10 لاي مغادلاتشن كدمنا كسغا غار ايدلم يلال باولوس دمو باين سلالايواچو سلوغنوچي انديت عينت مغادل اندالاي እንድታውቁ እወዳለሁ ይላል ለነሱ ሊያደርገው ባለው ነገር መጋደል ትግል አለ ማለት ነው መጋደላችን ወይም ደግሞ ሬስሊንግ ነው አይነት ነው ያለው ማለት መተናነቅ አይነት ነገር ነው ያ መተናነቃችን ከስጋና ከደም ጋር ወይም ከሰው ልጆች ጋር አይደለም ይልና ከዛ በኋላ ከነማን ጋር እንደሆነ ይናገራል ስለዚህ ሁላችንም እግዚአብሔር ወደ ያዘልን የከበረ ፍጻሜ በመናደርገው ግስጋሴ አንድ ጊዜ ጌታ ከገባን በኋላ አንድ ጊዜ ነጻም ከወጣን በኋላ ወደፊት ለንሄድ ስንል ጠላት ሸኝቶን ዝም አይልም የተለያዩ መሰናክሎችን የተለያዩ እንቅፋቶችን ያዘጋጃል ከነዛ ውስጥ አንዱ ደግሞ ከፊታችን ብቻ ሳይሆን ዛሬ ያወራው ያለውት ከኋላ የሚጎትተን ነው ወደ ኋላ የሚስብ ኃይል ነው ያ በማለዳው እንደተናገርኩት ባብዛኛው ከአሮጌ ህይወታችን ጋር የተገናኘ ነው ከጥንት ማንነታችን ጋር የተገናኘ ነው ከኋላ ታሪካችን ጋር የተገናኘ ነው
سنلمامدنو كنبرنو غاية تغنانينو النزان نغروش تتاكمو ودفيت لنهيد بمن النساقزي ودوهالا يغوتتال إنا بمالداو يان بدن بسلتنا أقر كي مالداون إن أنت بدن بس أدمت وتزيه على شو يتواتوش زاري إهني أدمت وتن أنت دمو مالداون أدمت بات أماس فدلاقينو إكزيابير يكبر فتس أميز والله شوات بفتس أم إكزيابير ونتنيا ملاكناو إكزيابير يالا شو يمي هون إنا يمي فتس أمنا قرن بفتس أم تسفا مكورت ميبال بشتا نتك أبلو أسفلق إيوب إنكوان يان هلو هيوت وتأورد كألفة بوهالا يا هلو كونا بوهالا ما تشارش على يتناقروا حسابي يكالكال زندن دم مايتشال أنتم هلو نشاين دونك أووكونا يالو إكزيابير لنانت يالو حساب يميك على بس حساب عيدل ليلاو إكزيابير ب رومي مرافا سران دلين دتس آفو إكزيابير بمت راتونا بسات اوس اجا ايس اساتميلا اجزابير يت راتون تري ايس رزم يسات اتون اجا ملسوس دو سلازي بهو تسفاي كورت مالتن او ودوكو ابكالي ميبال نجريل كبر لجيتايو لمن بتلو تنانتي تراتو اجزابير ستيل اندت راتونو تريون على سرزو بهيوت تكناوناچو اغزابير يالاچون هوناچو مچرشا لا يكبر فصامي لا اند درسو يسطاچو صقاله بايگلطم معناتنا بنگراچ لا صقا يمگلطنا يالا مگلط انجي يتسطن عالم سايفطر نو بكريستوس يسوس اغزابير سمو يبار امين گيتا يسوس ان تقبلن سنولد داگمنيا كنيا گا هونال ماننياوم داگمنيا يتولد سو هولو داغمنيا اندى تولد سو يزلالم تأغا كسوغار الله هاريا يهون نبي متو هاريا نه يلوال عدل جن يانك انا يدلم يهونو بزلالم زمناتنو يهونو كزاري جمرو تزمرا اللي يبالال يا تغلت انجي تأغاو يتسطو جن كزلالم زمنات بفيت بكريستوس يسوس سو يو جنا ساي ولد مارتن إنيانا سوتشنا نزيد ترستن كساق أسويتن إيه سوون ده يبيت كريستيان شماغ اللي بيهون إيه سو ده يكون بيهون إيه سوون ده زاب بيهون من لو إنيانا إنيا سوتش أكت سيادر غويتن سيهونو سيادر غو سيسر غويتن سو سلهونن بيهون إن لالن إخيابير جن جنا سات سرو جنام ساتو ولدو منم بورفورم سات تادر غو إخيابير بزلالم حسابوس يمتونوتن وسنو لاتشوا كذي بوالا مجلتنا يالله إخيابير بتكتلنا كتر يتجلت أي مدار وده إخيابير بقربن كتر يتجلت أي مدار من بمنفساوينت بعدين كتر يتجلت أي مدار هير لايف لاين بمثالي تناقر يالله منفساوي إدقتن ساستمر هلت لمثالي أثرنا باك إلى جبريس لارونا شو أتاو كتم بزوجات شو جن أثرنا باك إلى ويم سندينا إنكرداد ويم سندينا جبس أندلاي عندي بقى قلب تادرغوت غنا بمجمره بوقايا سنديه يهون كبس يهون ماوقات تشلو ሁለት قطل ሁለት قنطات سياوطا ماوقات تشلو عند عنده تكل انداوم اسك ميافرا درس ماوقات تشلو عندي مسلاتشوال بتام اكسبيرينس دي هونو غبريوچ قال هونو بقر معناتنو لذا نو جيتا يسوس بفرياچو من تلاتشوالاتشوال تاوقواتشوالاتشوال اسك فري يمايتاوق زاف الله ኮምጣጤ ይሁን ብርቱካን ይሁን መታውቁት በፍሬው ቀምሳችሁ ነው እስከዛ ድረስ ሁለቱም ብርቱካን ይመስላል ማለት ነው ስለዚህ እድገት ብቻ ነው እናንተ በውስጣችሁ ያለውን የሚገልጠው አንዳንድ ሰው ይጠይቀኛል በዚህ አጋጣሚ እኔ በውስጤ ያለውን ጸጋ እና ጥሪ እንዴት አውቀዋለሁ እደግ በቃ ስታድግ ትገለጣለህ አሜን اسكي ادغ بالوسكي سبيريتشوالي ستادغ تغلط الله حصال لج اند تولد اراس بيت يداچو هوسبيتال حكيمو كان نغراچو بقر ونديون سيتيون يتواقال ايتواق غلطاچو نو ايتاچو نو جن كتوسنو امتات بوالا يادغو سيمتو وندنتاچو وند كونو يتغلط سيتنتاچو سيت كونو يتغلط ايمتال نبي مهونه حواريا مهونه
نمزماري مانينيوم በእግዚአብሔር ጸጋ የሆንከው ነገር በመንፈሳዊ ህይወት እያደከ ስትመጣ እየተገለጠ ይመጣል ለዛ ነው ማደግ በነገር ሁሉ ምን ይበል ነው የሚለው ይገለጥ እድገት ይገልጣዋል ማለት ነው አሁን በቤተ ክርስቲያን ውስጥ ብዙ ማን እንደሆነን ምን እንደምናደርግ ምን አይነት ፋንክሽን እንዳለንና እንደሌለን የማይታወቀው አብዛኛው የቤተ ክርስቲያን ሰው ህፃን ነው ስለዚህ ፎርማስ ሞልተን ካልሆነ አናቀው አገልግሎት ምን ትፈልጋለ እስኪ ሙላ ብለን ነው እንጂ አይተን ግን አናቀው ምክንያቱም አይታችሁ መታወቁት ሲያድግ ነው ሲያድግ ታዩትና ታውቁታላችሁ እንዴ አይነት አገልግሎት ውስጥ ነበር የሚገርማችሁ ነገር በጣም የሚገርም መንፈሳዊ እድገት በፍጥነት የነበረበት ነበረና ሰዎች ታይቶ ይታወቃሉ እና ሁላችን ኦ እንትና ኳስተማሪ ነው እንትና ሐዋርያ ነው እንትና ዘማሪ ነው እንትና ቤት የሚገርም ጸጋ ነው ያለው ይባላል ማንንም ሳይሾመው ማለት ነው ለምን መንፈሳዊ እድገት የሚገልጠው ነገር ነው ስለዚህ ጸጋ ያገልግሎት ጸጋ በውስጣችን አለ ሁላችንም ተስፋ መቁረጥ የሌለብን ያ ጸጋ የማይመለስ ጸጋ ነው በሉስኪ የማይመለስ ጸጋ በእኔ ውስጥ አለ በሉሴ መጨረሻዬን የሚወስን ማለት ነው ብጠቀምበት የሚያከብረኝ ብገልጠው የሚያከብረኝ አሁን እኔን አስቡ ለምሳሌ እኔ እንደው በትንሹ ትልልቅ እግዚአብሔር ሰዎች አሉ ግን ትንሹ እኔን አስቡና እኔ አሁን የዛሬ 30 ምናምን 2 አመት እንደዚህ ጌታን አገኘው ኦኬ ያ ጸጋ ወደኔ ተሰጠ ተቀመጠ ትንሽ ብልጭ ብልጭ ብሎ አየሁት በህልምም በድሪምም በምንም አየሁት ግን እዛ ደሞ ወደ ትምርት ቤትም ወደ ንግድም ወደ ስራም ወደ ምንም ብዙ ላይፍ አሳልፍ ያለውና በዛው ብቀር አጋጥሞኛ ቃል አይ ቲንክ ዮሴፍም ያጋጠመው ይመስላል አንዳንድ ጊዜ ውስጣችሁ በዘላለም በፍጻሜ የነደደ ንግድ ቤት ቁጭ ብላችሁ ነጋዴ ሆናችሁ ማለት ነው ውስጣችሁ ግን ነጋዴ አይደለም you know men እንዳለ ከዛ ግን መቶ ሰው ኢንተራክት የሚያደርገኝ እንደ ነጋዴ ነው እዚያውን ፓስተር ይ እንደምትሉ ይመስላችሁ እንዴ አምጣው ይሄ ምን ይመስላል ሊለኝ ሁሉ ይችላል አለ ስፍራ የተቀመጥክ እንግዲህ ምን ይደረግ ይያልክ አንዳንዴ በውድ ያለቀስክ ጌታው እኔ እኮ እንደዚህ መጥቺ ወበቴም ዋጋዬም ጠፋ ግን አለ እዛ ውስጥ በዛው ብቀር ኑሮ አሁን ያለውበት አልሆነም ሰዎችም በዛው ያውቁኛል ልጅም በወልድ ልጆችም በዛው ያውቁኛል ሁሉ ነገር በዛው አለቀ ፍጻሜም በዛው ሆነ ወደዚህ ስመጣ ደግሞ እግዚአብሔር በውስጥ ያስቀመጠው ነገር ተገለጠ ማለት ነው ይሄ ደግሞ ፍጻሜን የሚያሳምር ነው እግዚአብሔር ነህ ያለኝ ነው ታደርጋለህ ያለኝ ነው አሁን ያኛውን ሁኜ ብጨርስ ነው ለኔ ክብሩ ወይስ ይሄን ሁኜ ብጨርስ ነው ለኔ ክብሩ አዚ ቦታ ውበት አለኝ ክብር አለኝ መጨረሻም ደግሞ አትሊስት ከፋም ለማም በእግዚአብሔር ፊት የሚቀርብ ነገር አለ ግን ባላድግ በመንፈሳዊ ህይወቴ እዛው ቤቢ ሁኜ ብቀርስ ምንም ይገለጥ ነገር የለም ሶ የሚያስፈልገው መቀጠል ነው ማደግ ነው አሜን ነው ተስፋ መቁረጥ አይደለም ጀመራችሁት የዘላለም ህይወት ጉዞ በእናንተ ውስጥ የማይመለስ እግዚአብሔር የማይጸጸትበት ጥሪ አለ እግዚአብሔር የማይመልሰውና የማይጸጸትበት ጸጋ ስጦታ አለ ሊዳፈን ይችላል ሊደበቅ ይችላል እንጂ በፍጹም ጥሪ አይመለስም ሐዋርያ ሆነ ተጠርታል በቃ ይሄን ነው ሮሜ ላይ ጳውሎስ የነገረን እግዚአብሔር በመጥራቱና በጸጋ ስጦታው ምን አይልም አይጸጸትም ማለት ለምን ሰጠው ብሎ አይሰርዝም ማለት ነው አሜን ስለዚህ መነሳት ያስፈልጋል ጎናችሁ ያለውን ሰው ተነስና መራመድ ጀምር በሉት ጌታ በሚሰጥ ኃይል ደግሞ ከቻልክ መሮጥ ጀምር በሉት ያለኝ ጊዜ አጭር ነው እስካሁን ስንቀራፈፍ ኖሬ ብላችሁ መሮጥ ጀምሩ ጌታ ይመስገን
مروت جمرو جيت هاسومي تباركي تبيا تشون عرق فاتشو كودك اتشو بتانا ستاتشو اندين دين دي عرقاتشو مروت ناجي اندان دوسو ودكو سلا ودك ابتيا ورا ودك عرل اي تايوان تبياو ابورو چكاو بكا سلا چكاو يورا زون دي نورو اكزابير فاك تانا ستا عرق فا مروت نو بكا رجعهن ماكوم يلا بهم Amen. No way. Sumi Barak. Selezita Spakalen, Ingidi, Wodohala, Yemigote Tenen Nagar, but Adsan would have it made a leaven. Sababran would have it made a leaven. Amen. No? Ski would have it made a lobaluski. Tasfakalen can give you a halabalu. Buffetsum Salzil. سال الزناقة ودفيت مروت الجمرة الله هاليلويا عندنا دي سيطان ملكان بميمسلو حسابوش بكفو حساب اندى ما نشنف اللتي ياكنا ملكان بميمسلو منفساوي بميمسلو قدوس بميمسلو حسابوش شبا عدرقو ياسك امتانال لمسالي تهتنا بميمسل لمسالي اي انين دو ونكو مربا سوني مداني راسو قاس دناك إنا قرنو إنو اندو بقزيابير بيتي جندو كوهالا قوش بلنكوان راسو آي باقام إنين بلو دمو تي إنكي تارد اندي لزيها باقاي سلزيه جي قوش كوهالا اندو ام كوهالا نو مكامتو كاني توت سو سلون كوي باقام كذا سيطان توت نشانش باق اندو مبروات اقب قوش باي باق انجدشن كرقر عرقي دمو ما ننم سلامات تبي እግዚአብሔር በቸርነቱ ቤቱ አመጣሽ እኮ በቃ በቃ ይበቃሽ አለ እዚህ በኋላ ያለሽን ዘመን ከኋላ እየመጣሽ እየተቀመጥሽ አንገትሽን ድፍት ታድርገሽ ደሞ የምን ታይ ታይ ነው ደሞ ለምን ለዘምር የምን ለጸልይ ነው ለምን ያገልግል ነው አንቺ ማነሽና አሁን ማነኝ አረ በትትና ስብር ብዬ እዛ ጉንብስ ብለሽ መጥተሽ እዚ እንደዚህ ብለሽ ትሄጃለሽ ትመጫለሽ ይሄ ቅዱስ የሚመስል በቀላሉ ብዙዎች የሚጠቁበት ማለት ነው በቀላል እየሰማችሁ ነው በየደረጃው እኔ መጨረሻው ነግሬያችሁ ሊሆን ይችላል ግን በየደረጃው እውነት ነው ይሄ ነገር you know ባለ ዘመን በቻልከው በመንገድ ሁሉ በውስጥ ያለውን ጸጋ ምክንያቱም የተቀበልከው ጸጋ አንተ አንቱ ልትባልበት ሳይሆን ነግደህበት አትርፈህበት መጨረሻ ልትከብርበት ነው ስለዚህ ጽፈህም ሆነ ተናግረህም ሆነ መዝሙርን ችሎታ ካለ ዘምረህ መጽሐፍ ችሎታ ካለ ጽፈህበት ሌላ በጣም ቅርብ ጓደኛ ያለ እሱ ይለኛል ማለት በቻልከው አውትሌት በማንኛውም መንገድ አንተ ውስጥ ያለውን በጣም በጣም ማክሲማይዝ አርገ ማውጣት አለብህ ይለኛል ልክ እንደዛ ማለት ነው ማንንም ምንም ቢል ምንም ሊያረጋችሁ ማይችልው ስፍራ ላይ ሳደርሱ በጉዟችሁ ላይ ድርድር አያስፈልግም እየሰማችሁ ነው ለዛ እኮ ነው ፈርዖን አይ ብዙ ራቅ ብላችሁ አትሂዱ አይ ነሱ ደግሞ ምን ሄዳለን ፈሮ አይ አትራቁ ለቅቄያችሁ አለው ግን አትራቁ ከቅርብ ሰዋችሁም ብዙ ሳትርቁ ብዙ አታውሩ በደንብ ራቁ ከዛ ጎትቶ እንኳን ሊጥላችሁ ማይችልበት ደረጃ ስቦ ሊጥላችሁ ማይችልበት ደረጃ እና ጣላት መቸውንም ቢሆን ተስፋ አይቆርጥም እናንተ የተነካካችሁበት ኔትወርክ ሁሉ መጠቀም ይፈልጋል ሁሉንም እኔ በርግጥ ቤት አወራቸዋለሁ ድሮ አሁን አንደለም እኛ ቋንቋችን እየታረመ መጥቷል ድሮ ድሮ ማለት ነው መቼም ቅር ስለማይ ሞራሌን እኮ ሰበርከው ሲም እንዴ እስካሁን የሚሰበር ሞራሌ የሚባል እንጨት አለ እንዴ ብዙዎች በትንሽ ቃል ሞራሌን እኮ እንክትክት ታረጋው ይላሉ እሱ ነገር እስኪ ጠፋ ድረስ ሞራሌ ተሰበረ የምትሉበት ነገር እስኪ ጠፋ ድረስ ማለት ነው እራሳችሁን ግንኙነትን በደንብ መቃኘት መልካም ነው እየሰማችሁ ነው ፓስተር መማር ያስፈልግም ሰው ሊናገር እኔ እማራለሁ መማረው ግን እኔ እንደዚህ እኔ በተዋረድ ነው ማምነው ይሄ በትክሻ ለትክሻ አላምንም በተዋረድ ነው ማምነው እኔ በግሌ እናንተ የራሳችሁ ነው እኔ ግን በግሌ በተዋረድ ነው ማምነው ቀና ብዬ ማያቸው አሉ
زك بيه ما يتشوالو بك مني قول لقون عيب ما تشي هاونا تينا هاون سلاسين تمال كتت منفس كدوس على كاب عاب يمي لكو عدلا باسمي يمي مات عدلا السو سلماني ناقرال سلاني ناقرال أوردرال لما لتنا منفس كدوس بلو يسوس بلو كذا عابني عالو كلنا تشوغن إيه كل الناس ما تأثرلهم أوردرنو نجر كأبي واتان بيسوع كرسوس أما كأنيتيونو يسوع كرسوس من فسق دوس دمو يفتح سماوات بس أوردرنو ميسارو أنني ما منو بسون سلذي سلهونا نجر لمسمات نكافان سامتشي مارا الله سينكفوي سيسدبوي سي كسولو مارا الله بدم جن يا أقام كافل بتمرت عدلهم كم ينكف ساو أقعد كافلهم أجات الكافل. سلزي من مار باتشوا علو بس نسرعات. سات بيجي مالذنو. عندنا عندي يالك أسكون من مار باتشوا سوت شالو. كدك ماتشوا كبرت أتاتشوا كسكيت أتاتشوا كلام الساك أتاتشوا. إخبار يبار كاتشونا. هلون نجاراتشوني من نجارو دنك إخبار سوت شالو. دنك إخبار سوت شالو. كنا سوم مار علو. كنا سوت أجات كافل علو. يتمار كتن نور علو أكافل علو. كذا جن تكش على تكش شامي بالو هي من دونه تقدروت ناتت لا زنبلو يمت أهلن دي تقدروت ما قاعد لا تشين كذا من ناقص جاقا لا لنا ما إن ما ينكا ينبتلو عن قاكتو يمت الله تشوال يمت الله تشوال سلزي هي divine order يلي اللي بتقاسد هي دو إخبار بمياك أشواي دل مياك أشوي أسو እግዚአብሔር እንደ ተቀበላችሁ ስለማይቀበላችሁ ምነታችሁን ቀባታችሁን ጸጋችሁን አንኳሶ ጥሏችሁ ነገ መድረክ ላይ ስትወጡ አቅም የላችሁም የሆነ ቃል ከነገራችሁ በኋላ ማለት ነው እየሰማችሁ ነው ወይ የሆነ ቃል ከሰማችሁ በኋላ ብልጭ ይልባችኋል በቃ ከሆነ ክልል በላይ አልፈን ከማንም ጋር አናወራም إنها وارلن كل اللي يعرف سيف اللق نشش شاله بقى نشش شاله لمن يانا ججر من اللي تسموت هات أنك أقوى على لزانه ما نمت لينا جر سألات سينا جراشو سألات ينو بلاشو هتقبلو تن وداج سينا جراشو جن تقبلو تعلاشو أهون أهون بيتسوي شيء إخباري مسكن بتعم ترونه كلهم بقيت هونهم يا لهونهم رسبكت يا رجال أهم بالله هني ده مالتينهم قل درو أجن شاك قال له درو تمر تبيت مياك إنسو أهون دزين مهونين ماك من ماك ستة إيه هاي تسمعون إلال تككلناه قل كذي سو قام كتل هاي هاي يالكونوا مكتلوا كذا تمر لشيء يزيجا በጣም ጥንቃቄ ያስፈልጋል በጣም ጥንቃቄ ከሰው ሁሉ ንራቅ ማለት አይደለም ጌታ ኢየሱስ ክርስቶስ ወደ ተቀበሉት ነበር ይሄድ የነበረው ደቀ መዛሙርቱንም ከማይቀበላችሁ ቤት ከዛ ቤት ውጡ ነው ያላቸው ምን ከማይላችሁ ከማይቀበላችሁ መከራ ዝም ብሎ ይመጣላችኋል ለምን ትጠሩታላችሁ ዝም ብሎ ይመጣል ስደት ዝም ብሎ ይመጣል ዝም ብሎ ይመጣል ራሱ ጊዜውን ጠብቆ ግን ከማይቀበለን ሰው ማይቀበለን ስል እግዚአብሔር እንዳለን ለኔ ብርቅ ድንቅ የሆነውን ዘማሪ ሌላ ሰው ያንቋሽሽዋል ያ ሰው ወዛ እኔ ባይው ራሱ አረባክ እኔ በጣም ስለማከብረ ባከዛ ሰው ተለይ ነው ምለው ባክ ባከዛ ሰው ተለይ ለኔ ክቡር ነህ ለኔ ድንቅ ነህ ድንቅ የሆነው ፓስተር አገልጋይ ለእናንተ የሆነ ጓደኛው ለሱ ተራው ነው በቃ እናንተ እኮ ምትፈወሱበት ምትጽናኑበት ምትባረኩበት እኔ ቢያንስ ስለእናንተ ስል እንደዛ አላደርግም ግን ያ ሰው ሲመለስ ተሸማቆ ነው የሚመጣው ከፍ ካሉት ሰዎች ከቀደሟቸው ሰዎች ስትማሩ ውስጣችሁ ሰፊ ሆኖ ይመጣል ከፕራይድ ተፈወሳላችሁ አሜን ነው አዎ ከፊታችን የቀደሙን አሉ አሜን የሄዱ አሉ አሜን
جيت اسمه يتبارك أيه النسون إياين كذا بلاي دمو جيت هاي يسوع الله تصفى مقرات مبال كيهو تاتشلاي نتفاد هاللبت I don't know لمن هي ندم لا تشوف ياو كم يسا ما يسوع زابير مين نعكره سوي نورا آمين نو اسكي تصفى اللين بالوسكي تصفى ين التلم بالوسكي بدم دقامو تسكي دقامو تاهونم سلزي إبراهيم نزيل المرافع سراولة تنقديه نزيل يمياهلو مالت بزاوت أوراد هلو يهدو يتساكار لاتشو يتكناوان لاتشو فتسامي اتشو يامار لاتشو مسكرو چند دمنا كاكب بون بزوري اتشن كالو لن انيا دقمو شكمن هلو تلوم يمي كبنن هاتي اتاسو قدن يمنت اتشن راس النافذ امي فتسأميون يسوسن تملكتن بفيت أتشن يالون رجع بتجست النروت جيت أسمي تباركيهون بفيت أتشن يالون رجع بتجست من النبل جيت أسمي تباركيهون هاللويا إبراهيم مرافع سر عند دمون دزيلال كتر ثلاثة سدست أسر سوري أسر ثلاثة سدست يكذابين فكادا درجاتو يتسات أتشون يتسفاك آل عند تاجنيو مزنات ياسفل قاتشوان قلنا هاد قلنا شو على لونسو يكذابين فكادا يادرك بل يتسات أن تسفان دتورس مزنات ياسفل قال اسكي بلو مزنات ياسفل قال بلو اسكي أو تصفى مقرتم ما تشكل ما اسفلكم مصنات ميلوك البرغت تنش انديورانس مالت مندنو بتمساساي چغر بتمساساي فتنا بتمساساي انفايرومنت وست لتوسنه غزي مقويت بقاني على مالت مالتن بقاني بلو على موطات كرچاو جيتا سمو يتبارك يهون تمساساي نغر ليدغاغمباچ يچلال አንዳንድ ጊዜ ምን በጥሰው ወደ ኋላ የሚጎትተውን ኃይል በዛ ነው በነገራችን ላይ ተመሳሳይ የሆነ አቋም በማያዝ ጽናት በማያዝ ተመሳሳይ ነገሩ ይመጣል ይመጣል ግን እናንተ አትቀየሩ ይመጣል ግን እናንተ አትቀየሩ በእግዚአብሔር ጸጋ ከዛ በኋላ ነገሩ መፍርከስከስ ይጀምራል ማለት ነው መጽናት ማለት in the same condition resist አድርጎ ለተወሰነ ጊዜ መቆየት ማለት ነው ከዛ የተስፋው ቃል ይሞላል ጌታ ስሙ ይባረ አንዳንድ ሰው ትንሽ ይጸናና ሊሞላ ሲል እግዚአብሔር የተናገረው የተስፋ ቃል ሊፈጸም ሲል ወደ ኋላ ይሸሻል ግን የእግዚአብሔር ቃል እንደዚህ ብሎ ይናገራል ስሙ ገና በጣም ጥቂት ጊዜ ነው ሊመጣ ያለው ይመጣል አይዘገይም ይላል አሜን መጽናት የሚያስፈልገው ለዚህ ነው እግዚአብሔር የተናገራችሁ ነገር ይሆናል አሜን ትንሽ ጊዜ ነው ያለው ይፈጸማል አሜን ስለዚህ ተስፋ መቁረጥ የለባችሁ መዛል የለባችሁ መቼ ተስፋው እንደሚሞላ ስለማታውቁ ዝም ብላችሁ መጽናት ያስፈልጋል ከዛ ምን ይላል ጻድቅ ግን በእምነት ይኖራል ወደ ኋላም ቢያፈገፍግ ነፍሴ በርሱ ደስ አይላትም እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደፊት ከሚገሰግሱት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም አላፈገፍግም በሉ እስኪ በሉ በደም አላፈገፍግም በሉ ወደ ታየኝ ገሰግሳለሁ ወደ ተረዳው ተገሰግሳለሁ ወደ ተናገረኝ ገሰግሳለሁ በእግዚአብሔር ጸጋ ጸናለሁ ምንም ነገር ይዞ ያስቀረኝም በሉ እስኪ ሃሌሉያ ወደ ኋላ የሚጎትተንን ኃይል እንዴት አድርገን እናሸንፈዋለን ማለዳ ዜግነትን መቀየር ማንነትን መቀየር ብለን ከዛ የተናገር ነው አለ ሁለተኛ አሁን የእግዚአብሔርን ኃይል መለማመድ የእግዚአብሔርን ኃይል መለማመድ ጌታ ኢየሱስ ክርስቶስ በዚህ ዓለም እንዳለን ከዚህ ዓለም እንዳልሆነን ግን ነግሮናል እኛ በዚህ ዓለም ያለን የዚህ ዓለም ያልሆነን በዚህ ዓለም ግን ስላለን በዚህ ዓለም ከሚሰራው ኃይል በላይ የሆነን ኃይል በመቀበልና በመለማመድ ከዚህ ዓለም ኃይል
كف بلان مبرر مجمر ينور بنال كينيا تفطراوي ماننت يميغنيون حايل ايق انسن كرسو بميمتا حايل منور سنجمر ماننياوم يزي مدر سبت يزول ياسقرن ايچلن جيتا سمي بارك جيتا يسوسن ودو هلا يزول ياسقر يميچل ميمسل نغر يمتا نبر لمثال يطرابيو لج بالفو نغرياچوال يي يمناقو يطرابيو لج ايدلمنه يوسف لج ايدلمنه اهتوچنا وندموچس بنيا زند يالو ايدلمنه بلو تناغرو جيتا يسوس گمناله نبي بگزا گرو ايكبر مالاچو زاو لاي مالت اجال ستم እነሱ ላሉት ነገር የቀደመ ያደጋችሁበት ቤት የተወለዳችሁበት ሰፈር እንደዚህ የኋላ ታሪካችሁ እና የኋላ ለመምዳችሁ ጧት እንዳልኩት ይዞ ሊያስቀራችሁ ይሞክር ይሆናል አለመማር ሊሆን ይችላል እድል አጣችሁ ያለፋችሁ ነገር ያ ሁሉ ተሰብስቦ ወደፊት አትሄጂም ወደፊት አትሄድም ከዚህ አታልፍም ሊላችሁ ይችላል ነገር ግን ደስ የሚለው ነገር እኛ በዚህ ዓለም ምን ኖር እንጂ ከዚህ ዓለም ያልሆነን ስለሆነን ከዚህ ዓለም ውጭ የሆነ የኃይል ምንጭ አለን አሜን በሉስኪ ከዚህ ዓለም ውጭ የሆነ የኃይል ምንጭ አለኝ በሉስኪ ድገሙትስኪ እንደገና ያን መጠቀም ያስፈልጋል ኢሳይያስ ምዕራፍ 40 ሄደን እናነባለን ኢሳይያስ ምዕራፍ 40 ኢሳይያስ ምዕራፍ 11ንም እናንተ በግላችሁ አንብቡት ሰቨን ፎልድ ስፒሪት አለዛ በጌታ በኢየሱስ ክርስቶስ ላይ ስለሚሆነው ነው የሚናገረው ሰባት እጥፍ መንፈስ ያርፍበታል ይላል ያ መንፈስ ሲያርፍበት የሚመላለሰውን ምልልስ ይናገራል አሁን ግን ኢሳይያስ ምዕራፍ 40 ላይ እንሂድና ቁጥር 29 ለደካማ ኃይል ይሰጣል ይላል ኢታስም ይባረክ አሜን ኦ እንዴት ደስ ይላል እስኪ በሉ ለደካማ ኃይል ይሰጣል ጉልበት ለሌለው ብርታትን ይጨምራል ይሄ እግዚአብሔር ቃል እውነት ነው ደከመኝ በመትሉበት ሰዓት ወይም የሚጎትታችሁ ኃይል በሚበረታ ጊዜ ምድራዊው ኃይል የድሮ ታሪክ ኃይል በሚበረታ ጊዜ ሌላ ሰማያዊ ኃይል አለ ይሄን ሰብረን ወተን እንድንበር የሚያደርግ ማለት ነው ጌታ ስሙ የተባረከ ይሁን ለደክ ጉልበት ለሌለው ብርታት ይጨምራል ብላቴኖች ሚለው በርግጥ እዚ ላይ ምንድነው ሚለው ሌላ ቨርዥኖችን ብታነቡ the lions መዝሙረ ዳዊትም ላይ አለ እዚ ጋር ሚለው ብርቱ ጎልማሶች ማለት ነው ጎልማሶች ይደክማሉ ይታክቱማል ጎበዛዝቱ ፈጽሞ ይወድቃሉ ጎበዝናቸው የምትሏቸው ብርቱናቸው የምትሏቸው ጎልማሳናቸው የምትሏቸው በመድራዊ ጠበብና ዕውቀት ኃይል እነዚህ ይደክማሉ አቅም ያንሳቸዋል ጉልበት ያጣሉ ሃሌሉያ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ምን ማለት ነው ሌላ ኃይል ያገኛሉ ብላቴኖች ሲደክሙ ጎበዛዝቶች ሲደክሙ ሲታክቱ ሲዝሉ እግዚአብሔርን በመተማመን ማለት የእግዚአብሔርን ኃይል ለመቀበል በእግዚአብሔር ፊት የሚቆዩ ሰዎች ከነሱ ችሎታና ብቃት በላይ የሆነ ብቃትና ችሎታ መጥቶ ከመድር ስበት እንዲያወጣቸው እግዚአብሔርን የሚያምኑ ሰዎች ግን ኃይላቸውን ያድሳሉ አሜን ኃይላቸውን አድሰው ምን ይሆናል ከስበቱ ኃይል ይላቀቃሉ አሜን ከስበት ኃይል የሚያላቀቀን የእግዚአብሔር ኃይል ነው አሜን ከመድራዊ ስበት ኃይል ወደ ኋላ ሊያስቀረን ከመታገለን ኃይል ከፍጻሜያችን ሊያጎለን ከሚታገለን ኃይል እግዚአብሔር ከተናገረልን ያማረ ነገር ሊያጎለን የሚታገለን ኃይል ድል ነስተን በስበቱ ሳንሸነፍ
ብዙ ሰዎች ለማብረር ሞክረው ተመልሰው ይቀመጣሉ ለማብረር ሞክረው ተመልሰው ይቀመጣሉ በረን መቅረት ካስፈለገ ኃይላችን መታደስ አለበት አሜን መታደስ የሚለው በብራይስቱ ቃል መለወጥ ነው የሚለው ማለት የኛ ኃይል ተቀምጦ ማለት ነው አውልቀን ቁጭ አድርገን ሌላ ኃይል መልበስ ያስፈልገናል ይሄ የምንለብሰው ኃይል ሰማያዊ ኃይል ነው የእግዚአብሔር ኃይል ነው እግዚአብሔርን በመተማመን ተጠባብቀነው በእኛ ላይ የመጣ ኃይል ነው በነገራችን ላይ በማንኛውም የህይወት ጉዳያችሁ ይሰራል ይሄ ነገር ኢቭን በፋይናንሳችሁ እንኳን ሳይቀር እየሰማችሁ ነው ወይ ምን አሁን አንዳንድ ጊዜ ሰዎች ዳይሬክት ነው ምን ጸልየው ዳይሬክት ማለት ውጤቱ ብቻ እንዲለወጥ ነው ምን ጸልየው ኮዝ አለ ምክንያት አለ ለምሳሌ ስራ በር ተዘጋ የሆነ ነገር ተዘጋ የሆነ ነገር ተዘጋ ቀጥታ የስራ በር እንዲከፈት ነው የምትጸልዩት ቀጥታ የስራ በር እንዲስተካከል ነው የምትጸልዩት ግን ኃይላችሁ እንዲታደስ ጸልዩ አሜን እየሰማችሁ ነው አሜን እየሰማችሁ ነው ወይ ከኔ ጋር ናችሁ ወይ መንፈስ ቅዱስ ይሙላባችሁ አሜን ነገር ዝግትግት ሲልባችሁ የናንተም የልባችሁ ጉዳይ ሊሆን ይችላል የውጭ ጉዳይ ሊሆን ይችላል ነገሮች መልካቸውን የሚቀይሩ አይነት ሲመስላችሁ ቴክኒካሊ መካኒካሊ ስትራቴጂካሊ መሮጥ አቁሙ ምንም አታመጡ ተነስተውባችኋል ወደ ኋላ ሊጎትታችሁ አይደለ የሚያስነሳ ሌላ ኃይል በእናንተ ላይ እንዲመጣ ነው እግዚአብሔርን በመተማመን የሚጠባበቁ ግን ይላል ኃይላቸውን ምን ያደርጋሉ በመከራ ቀን ይላል እኮ እግዚአብሔር ቃል በዮብ መጽሐፍ ላይ ጉልበት ቢላላ ኃይልህ ምንድነው ይላል ትንሽ ነው ጥቂት ነው በመከራ ቀን ጉልበት ቢላላ ማለት ጉልበትህ ማች ማድረግ ወይም ደግሞ ኦቨርካም ማድረግ ቢያቀትህ የመጣብህን ፈተና ማሸነፍ ቢያቀትህ የሚጎትትህን ወደ ኋላ የሚጎትትህን ኃይል አሸንፈው ወደፊት መሮጥ ቢያቀትህ ምክንያቱ ጉልበትህ ምን ስለሆነ ነው ጥቂት ስለሆነ ነው ስለዚህ መጨመር ያለብህ ጉልበት ነው ማለት ነው ጉልበት መጨመር አለብህ ጉልበትን ደግሞ የምትጨምረው እግዚአብሔርን በመተማመን ምን ስታደርግ ነው ስትጠባበቀው ከበበኝ ወረረኝ ሚለውን ጸሎት ትተን ማንን በመጠባበቅ እግዚአብሔርን በመጠባበቅ ስንጠብቀው እግዚአብሔር የኛን ድካም በሱ ብርታት ይለውጣዋል ድካም ስላችሁ ማንኛውም ድካም ማለት ነው ሁሉም ድካም የግል ፐርሰናል ዊክነስ ሊሆን ይችላል የግል ድካም የሐሳብ ድካም የምኞት ድካም ሊሆን ይችላል ወይም ደግሞ ውጫዊ ድካም ሊሆን ይችላል አንዳንድ ጊዜ እኮ አምራቹ ራሱ ስቶፕ ያረጋል ማለት ማሰብ ማቀድ ወደፊት መሄድ ማለም ያቀተዋል እሱ በጣም አደገኛ ነገር ነው እኔ አሁን አገልጋይ ነኝ መሪ ነኝ ቢቆምብኝ ምንድነው ምለው ጸጥ ቢል ከዛ ሁዱድ እየመጣው ዝም ብዬ ስልስል ብሎ ባትሪ አይታችኋል ይያለቀ ሲሄድ የለም መሰለ የድሮ ባትሪ ቴፕ በባትሪ ይሰራ ነበር ድሮ ከዛ ባትሪው ያለቀ ሲመጣ መጀመሪያ ክሩን ራሱ እንትን ያደርገው ነበር የሆነ ያደርገውና ከዛ መጨረሻ ላይ በቃ ማለት ዝም ብሎ ህይወት ሂድ ብላችሁ ገፍት በዛ በዛ በመጀመሪያው ኢነርሺያ ማለት ነው እንዴት ከተዋችሁት ነው የሚለው በየጊዜው ኢነርጂይዝ የሚያደርገው ነገር ያስፈልጋል ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ ሆኖ የሚሰራ ማን ነው ይላል እግዚአብሔር ነው ይላል both to will and to do energize የሚያረጋችሁ ነው የሚለው በነገራችን ላይ እዛ ጋር የተቀመጠው ቃል የግሪክ ቃል energio የሚባል ቃል ነው energize የሚያረጋችሁ ትልቅ ነገር እንድታስቡ ትልቅ ነገር እንድታልሙ ትልቅ ነገር ለማድረግ ብቃት አግኝታችሁ እንድትወጡ የሚያደርጋችሁ ማን ነው ይላል እሱ ነው ይላል ጌታ ስሙ የተባረከ ይሁን የእግዚአብሔር ኃይል እሱን በመጠባበቅ ስትቀመጡ ያው የከበባችሁ ሁሉ በትንትኑ ይወጣል ባለ
بكا بتنتون يوضع أن أنت ترارا ودك من أمنا أسفل لكم يتزقابر تكفت يالو كمسك آيات زابيرن بمت تمامن يميت أبابكو هايلات شون من إلالو دسالو كذا بليلة إنرجي كذي عالم وج بهونة إنرجي كذي عالم وج بهونة هايل يقلت عالو زابيرن ست أبابكو يقويلا يقلت عالو يا رمو من ما تشيلو من ما تشيلو سمو يبارك يكزيابير هايل من ما تشيلو جيتا سمو يبارك من ما هايل ما تشارقو سلازي اندزي لال اكزيابيرن بمتمامن يميتطبابقو كن هايلاتشون يادسالو بلو زم ما يلم اند نسر بكنف من يلالو يلال يوطالو امين اند نسر بكنف من يلالو يوطالو أي تاكتم هي متاك غبزوتش تاكتالو يدكمالو يزلالو اغزابيرن بمتمامن يميت ابابكو جن هايلاتشو من يادرغوتال يادسوتال اند نسر يوطالو بكن في يوطالو يروطالو اي تاكتم يهدالو اي دكمم اغزابير سمو يبارك لمن ليلا سورس አላቸው የኢነርጂ ليلا سورس አላቸው ليلا سورس አላቸው አንድ አንድ ዜ ቀደም ዳልኳችሁ ሰዎች ይንቁናል ጓደኛ ወይ ምታውቋቸው ሰዎች ምናምን ወይ አንድ አንዱ ዝም ብሎ ቤቱ ቁጭ ብሎ የሚጣላን ሰው ይል አለኳን በቴሌቪዥን አይቶ የሚጣላን ሰው አለ ዝም ብሎ በቴሌቪዥን ብቻ አይቶ አብሮኝ በልቷቅ ጠጥቷቅ ምንም እኮ አሁን እንደው ማታውቁትን ሰው ብድግ ብሎ መጥላት ምን ይባላል የሚጣሉ ሰዎች አሉ ዝም ብሎ ያስጠላኛል ሚሉ ማለት ነው ሰዎችን ብድግ ብለውና ባትተዋውቁም የሚጣሉ ሰዎች አሉ። ዝም ብለው የሚጣሉ ማለት ነው። የሚያውቋችሁ ደግሞ ሰዎች ዝም ብለው ሲያያችሁ የሚገምቷችሁ ግምት አለ። የሚወስኗችሁ ወሰን አለ። የሚያውቋችሁ ዕውቀት ልክ አለ። ይሄ ሰው ይሄ ነው ገደቡ። ከዚህ ሊያልፍ አይችልም። ማድረግ የሚችለው ይሄንና ይሄን ብቻ ነው። አቅሙ ይሄና ይሄ ነው። ዕውቀቱ ይሄና ይሄ ነው። ችሎታው ይሄና ይሄ ነው። ብቃቱ ይሄና ይሄ ነው። ማንነቱ እኔ ግን ይሄ አለኝ። እኔ ግን ይሄ አለኝ ብራዘር አንተ የማታቀው ሌላ ብቃት አለ አሜን ያይ ካቆረፋችሁ እኔ ነግራችኋለሁ እናንተ የማታውቁት ሌላ የተሰወረ ብቃት አለ አሜን እርሱም የእግዚአብሔር ኃይል ነው ጌታ ስሙ ይባረክ አሜን እናንተ የማታውቁት እናንተ ውስጥ አለ ጓደኛችሁ የማያቀው ሌላ ብቃት አለ አሜን ጓደኛችሁ የሚያቀው ቁመታችሁ ነው እግዚአብሔር ግን በእናንተ ውስጥ ያስቀመጠው ጓደኛችሁ የማያቀው ሌላ ብቃ እሱ ሲገለጥ እኮ ነው ምን ከናወነው እያዩአችሁ ትበራላችሁ አሜን በሉ እያዩኝ እበራለሁ በሉ እበራለሁ አሁንም እበራለሁ ቀጥዬ እበራለሁ ሃሌሉያ በቃ ኃይል እየጨመርኩ እሄዳለሁ ማለት ነው ኃይል እየጨመርኩ እሄዳለሁ በእግዚአብሔር ኃይል ከመሞላት ያቆምን ጊዜ የጎታቹ ኃይል ፓወር ያገኘ ይመጣል ጉልበት ያገኘ ለምን እኛም ጋር የሚተባበር ነገር ያገኛል ተስፋ መቁረጥ የሚባል እንተባበረዋለን ወደፊት መሄድ ሲያቀተን ወደ ኋላ መመለስ ቀላል ይሆናል አለቃሹ ምን እንመለስ ቋላቸው ልክ እንደዛ ይሆነባቸዋል ብዙ ሰዎች ወደ ኋላ ይመለሳሉ ወደፊት ግራ ሲገባቸው የሚያደርጉት ነገር እኔ መድኃኒቱ በጣም ቀላል ነው ጥቂት ጊዜ በእግዚአብሔር ፊት መሆን ነው እግዚአብሔር በመተማመን እንደሚያወርድባችሁ ኃይሉ እንደሚሞላችሁ እንደገና እንደሚያስነሳችሁ ምክንያቱም እግዚአብሔር በጥሪውና በጸጋ ስጦታው ምን አይልም አይጸጸትም ጌታ ስሙ የተባረከ ይሁን እንዴ ሳምሶን እንኳን እንደዛ አድርጎ አልተወሰደበትም ጸጉሩ መብቀል ሲጀምር ኃይሉም ተመለሰለት አልተወሰደም ነበር ማለት አይወሰድም ጥሪ አይወሰድም ኃይል ልታጡት ይችላልላችሁ ስለዚህ ኃይል መሞላት ነው አሜን ጥሪ አይወሰድም ኃይል ሊወሰድ ይችላል ኃይል ከፌሎሺፕ ጋር የተገናኘ ያሁን ነው ኃይል ያሁን ነው አሁን ሄያው የሆነ ከእግዚአብሔር ጋር ግንኙነት ከሌላችሁ ኃይል ሊያንሳችሁ ይችላል ጥሪ ግን አለ የጸጋ ስጦታ አለ ግን ኃይል የለም ቅባት የለም ስለዚህ የሚያስፈልገው የጸጋ ስጦታ የለኝም ብሎ ተስፋ መቁረጥ ወይም እግዚአብሔር አይፈልገኝ ብሎ ተስፋ መቁረጥ ሳይሆን ኃይልን ምን ማድረግ ነው መጨመር በሉስኪ
እግዚአብሔር አልጸጸትም ያለው ለምንድን ነው? በቃ አሁንም ተስፋ አለ ማለት ነው። ሄደህ እንደገና በእግዚአብሔር ፊት ብትወድቅ ኃይሉ ይመጣል። ኃይሉ ሲመጣ ጸጋ ፋንክሽን ማድረግ ይጀምራል። ጥሪህ መገለጥ ይጀምራል። ህይወትህ መገለጥ ይጀምራል። ተገልጦ የሚያቀሰው ማለት ነው። ማቅ ከሆነ ደግሞ ኃይሉን ታዲያ ለማግኘት ምንድነው ማድረግ ያለብን? የእግዚአብሔርን መገኘት መለማመድ ነው። የእግዚአብሔርን ኃይል ወይም ቅባት የምንለማመደው በመገኘቱ ነው። በመገኘቱ ነው። የእግዚአብሔር ሰው ቤንሂን ጥሩ መጽሐፍ አለው። ዘ አኖይንቲንግ የሚል መጽሐፍ አለው። እና ቆይቷል ካነበብኩት ሚስ ኮት እንዳላደርገው ግን ጀነራል ግን የእግዚአብሔርን ቅባት ኤክስፒሪየንስ ለማድረግ ዋናው ቁልፍ የእግዚአብሔርን መገኘት መለማመድ ነው። የእግዚአብሔር መገኘት ደግሞ በሁለት ነገሮች ውስጥ ነው ያለው። አንደኛው በቃሉ እና ሁለተኛው ደግሞ በመንፈስ ቅዱስ አማካይነት ነው። የእግዚአብሔርን ቃል ባለማቋረጥ ስናጠናው ስናሰላስለው ለምኑ ብለን ለመገኘቱ ብለን ማለት ነው። እግዚአብሔር ይገኝልናል። unconsciously anointed ሆነን እናገኛለን። አሁንwidetilde ቆን መነግራችሁ እናንተ አታውቁትም። ዝም ብላችሁ ግን ከእግዚአብሔር ቃል ጋር ቆይታችሁ ለምሳሌ እንዳገልጋይ አርጌ ልንገራችሁና ወጥቶ መዘመር ወይ መስበክ ስንጀምር አንዊንቲንግ ጨምሯል በእኛ ላይ because ከእግዚአብሔር ቃል ጋር ስለቆየን ማለት ነው። ፌሎሺፕ አርገናል ከእግዚአብሔር you know ሙሴን ታስተውሳላችሁ ወደ ተራራ ወጣ ከእግዚአብሔር ጋር ቆየ ሲመለስ እኮ የሚታይ እግዚአብሔር ክብር በላዩ ላይ ነበር። ከእግዚአብሔር ጋር በመቆየት ብቻ ማለት ነው። እግዚአብሔርን በመተማመን የሚጠባበቁ የሚለው የሚቆዩ የሚል ሴንስ አለው። ከእግዚአብሔር ጋር የሚቆዩ ማለት ነው። በእግዚአብሔር ሐልወት የሚሰነብቱ በእግዚአብሔር ሐልወት የሚታገሱ የሚቆዩ እነዚህ ሰዎች ኃይል ያርፍባቸዋል። ያ የሚያርፍባቸው ኃይል ቅባት ይባላል። አምሮን ብራይት የሚያደርግ ቅባት። የውስጥን ጉልበት የሚያድስ ቅባት። የማድረግ ቅባት ተጽኖ ፈጣሪ ቅባት አሜን ምን ፈጣሪ ቅባት ተጽኖ ፈጣሪ ድገሙት እስኪ እንደገና በቴክኒክ በታክቲክ ያላመጣችሁትን በተጽኖ ታመጡታላችሁ ማለት አሜን አ በተጽኖ በቃ እግዚአብሔር ቅባቱን በእናንተ ላይ ሲያደርግ አሜን በቃ ተጽኖ ይፈጠራል ያ ተጽኖ ሰዎች በተለያየ መንገድ ያላደረጉትን እናንተ በቀላሉ ታደርጉታላችሁ። እኛን ይለውጣል። ውጩን ተጽኖ ያሳድራል። እኛን ራሳችን ይለውጣል። ጉልበት ይሰጠናል፣ አቅም ይሰጠናል፣ ችሎታ፣ የማሰብ አቅም፣ የማድረግ አቅም፣ የማወቅ አቅም። አቅም ስላችሁ ሁሉ አቀፍ አቅም። የእግዚአብሔር ኃይል ወደ ህይወታችን ሲመጣ ሁሉ አቀፍ አቅም ይሰጠናል። እሱ ብቻ አይደለም። በምንሰራው ስራ ደግሞ ቅዱስ ተጽኖ ይፈጥራልናል። አሜን። ቅዱስ ተጽኖ ይፈጥራል። ኤግዛክትሊ ሄዶ ስራ ይሰራል። የምትናገሩት እንዳገልጋይ ከሆናችሁ የምትነግዱ ከሆናችሁ እንደነግዳችሁ ቅዱስ ቅባት በእናንተ ላይ ሲመጣ ቅዱስ ተጽኖ ይፈጥራል። ያ ቅዱስ ተጽኖ ሁሉ ነገር እግዚአብሔር አባታችን እንዳሰበልንና እንዳቀደልን ሆኖ እንዲከናወን ያደርጋል። ልክ በክፉ ጭቆና ስር ባለን ጊዜ እንትን ቢኖር አሳያችሁ ነበር። የሆነ የለበሰ ሰው አለ የሚያውሰኝ ዘጋ በፈቃደኝነት አይ ጋቢ ነገር ወይም ጥላ አርጉት እንደዚህ አርጉ። አንድ ሁለት ሰው ሶስት ሰው ይምጣ ሁለት ሶስት ሰው ብቻ በዚህ ውስጥ ግቡ። ቆመታችሁ ጠር ያለ ረጅሞች ከፍ አርጉት እናንተ ወይም እንዴ አሁን ይሄ ድሮ ማለት ነው በጥንቱ ጊዜ በክፉ ባርነት ስትሄዱ you see you are under the cloud of evil ማለት ነው። whatever you do በዚህ ተጽኖ ስር ነው የምትመላለሱት። የምታደርጉት ነገር ሁሉ በዚህ ተጽኖ ነው። የሆነ የምታረጉት ነገር ሁሉ በዚህ ደመና ስር በዚህ ተጽኖ ስር ሆናችሁ ነው የምታረጉት። ከዚህ በሚወርድ ሐሳብ ምኞት ፈቃድ ኤፌሶን ምዕራፍ 2 ባየር ላይ እንዳለው መንፈስ አለቃ ፈቃድ ትመላለሱ ነበር ይላል። ስለዚህ በዚህ ክላውድ ስር ሆናችሁ የምታደርጉት ሁሉ ወደዳችሁም ጠላችሁም በዚህ ያለው ፈቃድ ነው የሚፈጸመው። እየሰማችሁ ነው? በዚህ በላያችሁ ላይ ያለው ፈቃድ ነው የሚፈጸመው ማለት አጥንታችሁም አእምሯችሁም ሐሳባችሁም ራሱ ይሄ አእምሯችሁ ሲያስብ በዚህ ክልል ውስጥ ነው የሚያስበው።
بزي شادو وست بلول متقيا يمينور جن إلى ليلة وتعالى من إلى كلون بميتشل أملاك تلا إيه يا أملاك تلا بيهون إيه تلا من يميادر جنو كلون يميتشل يا أملاك تلا نو إيه سلس بجزابير مجنيت هزيون دالله شو إنجري في ذات شون سر بجزابير مجنيت جن ين ورا شو كونه إيه تلا يمان تلا نو مالتنا يا أملاك أشن من دناو من أين تلا نو نجاروي من أين تلا نو كلون يميتشل أهون بمجنيته وسط مالت هولم بميتشل أملاك بزي وسط وناتو يمت تادر قط هولو يزين ياو فكاد لو يمي هنا كنا ستاتو ستادر قوي كنا ونا تاني تاتو ستادر قوي كنا ونا ستسألي قوي كنا ونا ستاكدو كنا ونا ستناقرو كنا ونا هيدا موت النشاي ده لم تكمل تجيت أيو باركاتو بجزيام هير مجنيته وست ملال لسو كدوس تصنو بمتادر قط نجار هولو يانا يان كلاود إذا شو تزور الله شو مال يان دمنا إذا شو تزور الله إسرائيل يجزاهم مجنيت إذا يزورون البر أو النسيمة أبا تشوكو منو يزورون مهدوت إذا يهدال لمن يا يملك تلانا بزانك زي مالتنا دلالة تباب الله أو كتالة دمت الله كبر لقيت أيهون ودوهالا يمي قوت تايل أكم يلوم باملاك تلاوست ستادرو بلول متقيا ستنورو زين بلو يفرحات دولا عدد جنو بلول مدنو مكسفت ودي بيت هاي قبام ميلوكو لمانو باملاك تلاوست لم يادر بلول متقيا لم ينور لسو ودي بيتو من هاي قبام ميلاد كفونا غير هاي كربو بلول متقيا يمنور قد داينو In His presence, sonno, kadus tatsano beyotachilai inoral. Yediablos wadohala go touch tatsano beyotachilai lis anaichilum. Lis anaichilum. Likot ataranaichilum. Untouchable in one alan maritim. Yesun nagar kenyagaramato lian neka kaichilum. Bek aluna, bemanfaswa makayinet, kegate agar sonnequi. Kaza. مزمور داويت مرافع عندنا من نجار ومزمور عندنا من نجار يمنا درجة هلو من مهني جمرال ما كناوني جمرال ما نوسون يمت هدرجة هلو يكناون الله من عين السو هك علون بك أنا نبلدي ثمن يمي درج مية سلاس بوازنيوش ومبري مايك أمد بك فوتش منجد يمهيد علون جن بلدي ثنا بك أنا من يمي درج ميسلسل اندي عينت سو اندي عينت سو يمسرى هولو مني للتا اندي عينت سو اندي عينت سو بونز دار اندتا كالج كتلو اندى ميرك فران بيجزي من اندى متادك اندى متسات زاف يهونا اجزابير كالنا او نتنو عدد بوتنا مكرو بيجزيو فري يمسات هيوت يمايكسر هيوت يمايورك هيوت من اين هيوت نو بك اننا بلاليتي قالون يمياسلاس بمنفس قدوس حايل يميملالس باغزابير حالوت يمينورس اي سو هول كيزي فريامان امين هول كيزي فريامان يا اغوتو يا اياتو يا قدماياتو غود نجر ودهوالا ليغوتتو عقم يلو طوات لegal يهونون نجار نعيان. آهون جن يسلط عن النجار نو يعيان يعلم. يهايل نجار. سلذي هايل سيمولا باتشو. ككفو gravity تلاك كالاتشو. يكفو قلبت إن أنتن قطتو ماسكارة عايشيلم. عايشيلم. جيتا يسوس الليق أمد مكرو جن عالشالو. هاريات الليق أمد أشوا مكرو جن عالشالو. عالشالو. برزة قباتشوا عالتشالم. ويني بيت عسروا أشوا عالتشالم. لمن ليلا فورس بالنصوص تعالى وين بيت يمك امو هايل بالنصوص تنبره مكنيات على درجو من قد من النادرج كذي بوحالا نسبك علم بلا نبر وين بيت اسجبون على لهم اسرون بك اتسفاي لما على هلونا على ابرو اولس الناس الا سنت استوصالاتو اسرواچو غير يزمرو نبر باغزابير حلوت وسط نبرو امين سلازي اسراتاچو كله تفتا
የወይኑ ቤት መሰረት ተናወጠ አሜን ወንድሞቼና እህቶቼ በእግዚአብሔር መገኘት سنመላለስ ጎታች ፎርስ አቅም የለው አሜን ለዚህ ነው መጽሐፍ ቅዱስ ከቅባቱ የተነሳ ቀንበሩ ምን ይላል አለ ይሰበራል አሜን በርግጥ ከውፍረቱም የተነሳ ይላል እኛ سنወፍር ማለት ነው በእኛ ውስጥ ያለው ጉልበት ከጠላታችን ጉልበት ሲበልጥ ማለት ነው እዛ ላይ ያስቀመጡት ከቀንበሩ ቀንበሩ ከቅባቱ ማለት ካንገቱ ውፍረት የተነሳ ማለት ነው አንገቱ ሲደነድን ሲወፍር የተቀመጠበት ቀንበር ምን ይላል ይላል ይሰበራል አንተ በቅባት ስትወፍር አሜን በእግዚአብሔር ኃይል ስትወፍር አሜን የጠላት ሰንሰለት ሊይዝህ አይችልም አሜን ሊይዝህ አይችልም ይዞ ሊያቆምህ አይችልም አሜን ከቅባቱ ውፍረት የተነሳ በሉስኬ አሜን ምንም አይነት ኃይል ይዞ ሊያቆመኝ አይችልም አሜን ስለዚህ መፍትሄው ምንድነው በቅባት እየጨመርክ መሄድ ነው አሜን በቅባት ለመጨመር በእግዚአብሔር ህልውና መቆየት አሜን በቃ ተቀቡ ቀባኝ ቀባኝ ማለት እኮ ላያስፈልጋችሁ ይችላል just stay in his presence አሜን enough love በቃ በእግዚአብሔር ሀልዎት ቆዩ በመገኘቱ ሰንብቱ አሜን አትውጡ ከዛው ኑሩ በዛ አሜን ኑሩ በዛ አሜን ጸጥ ብላችሁ ማለት ነው ከዝም ብላችሁ እግዚአብሔርን ቃል ሜዲቴት ስታደርጉ ሜዲቴት ስታደርጉ እዛ ስትተኙ ሜዲቴት አርጋችሁ ስትነሱ የተወሰነ ጊዜ ሊያታግላችሁ ይችላል ልማድ ከሌላችሁ ከተወሰነ ጊዜ በኋላ ግን ናቹራል ይሆናል ዝም ብሎ ያለማቋረጥ እግዚአብሔር ቃል ይመጣል የሆነ ጊዜ ደከም ያለ ሲመስላችሁ ደግሞ ቀን ወስናችሁ ቁጭ ብላችሁ ትውላላችሁ የእግዚአብሔርን ቃል ሜዲቴት ያደርጋችሁ እንደገና ለመጨመር ማለት ነው የሆነ ጊዜ ጸሎታችሁ ቅስቅስ ያላችሁ በእግዚአብሔር ሀልዎት መቆየት ያቃታችሁ ከመሰላችሁ ደግሞ ወራት ላይ ያላችሁ ጊዜያት ላይ ያላችሁ ወደ እንደገና ወደዛ ክልል እንድትገቡ እንዲረዳችሁ ማለት ነው ከዛ በእግዚአብሔር ፊት ትቆያላችሁ ፕሌን ስኪዮን ድረስ ጸሎታችሁ ከእግዚአብሔር ጋር ያላችሁ ነገር ትክክል ሲሆን ኖርማል ነገራችሁን ተቀጥላላችሁ አለዛ ግን ለጎታችሁ በጣም ቀላል እንሆናለን ቀላል በጣም ሲምፕል እንሆናለን ብዙ ምክንያት ብዙ ነገር አመጥቶ ወደፊት እንዳንሄድ ወደ ኋላ ይጎትተናል ዛሬ ያ አንደኛ ተሰብሮ መውጣት አለብን አሜን ግን ፍሬ የሚያፈራው ከዚህ ስትወጡ ከዚህ ቀን ጀምሮ ለሃልወቱ ትኩረት አድርጉ አሜን እየሰማችሁ ነው ያ ለመገኘቱ ትኩረት አድርጉ አሜን እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ያደርጋሉ ስለዚህ ቢገባችሁም ባይገባችሁ በመተማመን ማለት በመጠበቅ እግዚአብሔርን አምናችሁት ማለት የሆነ ስሜት ጉዳይ አይደለም ማምን ሚል ማት ነው ቸርች ውስጥ ያለ ብራዘር ወንበር እሱ አይደለም አይደለም ቆዩ በእግዚአብሔር ፊት አሜን አንዳንዴ ሰዎች በደንብ ሊባረኩ ሲሉ እዚህ ኮንሰንት ጸልይ እንቸገራለን ቶሎ ብለው በልሳን ምናምን ብለው ያቋርጡታል እንዴ ጥጥት ነው እንጂ ማድረግ እንዴ በደም በጌታ ፊት ሆናችሁ ጭርስ ነው እንጂ ማድረግ ያለው አሜን በደንብ በጌታ ፊት መቆየት አሜን በደንብ ማሰላሰል በደንብ መጸለይ በደንብ ማምለክ በቃ ከዛ ያን ስትቀጥሉት ጠላት ይዞ ማስቀረው ጎረምሳ ሰው ተሆናብላችሁ ማለት አሜን አንገታችሁ ወፍራም ይሆናል ቀንበር ፊት ማረገው ማለት ነው አሜን ቀንበር ፊት ማረገው አሜን አሜን ሳምሶን ስኪወርቅ ድረስ እንደዛ አይነት ቅባት ነው የነበረው በቃ ቀንበር ፊት ያረገው አምጥቶ ያስሩታል አቅም የለው የሚያስሩት ማሰሪያ ሁሉ ምን የለው አቅም የለው መጨረሻ ላይ ያው ያልሆነ ነገር ሲሆን አቅም አገኘ ዛሬ እንጸልያለን አሜን ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን
دم سسلين كبور بهونو بلج بيسوس كرسوس دم كات اتي هلو انسعين اكزيابير هوي عالمن سيطانن سراون كتجالو كتا يسوس كرسوسن يهوتي عدانينا كتا درجي تكبي يالو يسوس كرسوس كموتان اندى تنسى بل بيامنا لو كتا من دهونا بافي مسكرا لو سيابير هوي سلتك أبل كنيا مسجن هالو أهون لجهنين إهن الدل سلسة أهين أمسجن هالو